سلام تملكاتو تشاتشن سامن تاوي يمسكو تطبب زجي تاتشن كذي ساعت جمرو ودن نان تمدرسون يجمرال مسكو تطببن بحر دار انفرستي كامارا ميديا كوربوريشن كار بغارابة مهونة ودن نان تيمي عدرس اللاتشو ባለፈው ሳምንት እንግዲህ እንደምታወሰው ባህርዳር ዩኒቨርሲቲ በውጭ ግንኙነት ዘርፍ እየሰራቸው ያላቸውን ስራዎች ነበር ወደናንተ ያደረስነው። ከዚህ ሐሳብ ጋር ደግሞ የሚገናኘው ባህርዳር ዩኒቨርሲቲ የቀድሞ ምሩቃኖቹ ጋር በመተባበር እየሰራ ያላቸው ስራዎች ምንድናቸው የሚለውን ሐሳብ ነው ወደናንተ የምናደርሰው። እዚህ ሐሳብ ላይ ደግሞ እንግዳችን ሆኖ ሐሳቦቹን ሊያጋራን ያቀረብንላችሁ ደግሞ አቶ ታምሩ ደለለኝ የቀድሞ ምሩቃን ማስተባበሪያ ጽህፈት ቤት ኃላፊ ናቸው። አብራችሁን ቆዩ። እንግዳችን ስለሆኑ እጅግ አድርገን እናመሰግናለን። እኔም አመሰግናለሁ። የቀድሞ ምሩቃን ማስተባበሪያ ጽህፈት ቤት ስንል መቼ ተቋቋመና እንዴት ተቋቋመ የሚለውን ሐሳብ እስኪ እናንሳ። ብዙዎቹ የኢትዮጵያ ዩኒቨርሲቲዎች ምናልባት ሁሉም ማለት እንችላለን ሬጅስትራር ኤንድ አልሙናይ ኦፊስ የሚሉ አሉ። ወይንም የሬጅስትራርና የምሩቃን ጽህፈት ቤት ቢሮ እንደማለት ነው። ነገር ግን ይሄ ቢሮ መጀመሪያ እንደ ተቋቋመ ዞረን ለማየት እንደሞከርነው ግን ሬጅስትራሮች የኛን ጨምሮ የሚሰሩት ስራ የተገደበው መደበኛ የሬጅስትራር ስራ የተማሪ መመዝገብ ማስመረቅ ሰነዶችን መያዝ የስታቲስቲክስ የመሳሰሉት ነገሮች ናቸው። ስለዚህ ከምሩቃን ወይም የቀድሞ ተማሪዎች ጋር ከተቋማቸው ጋር እና እርስ በርሳቸው ያላቸውን ቁርኝት ወይንም ሪሌሽን ምን ነው ነገር ሲሰሩ አላገኘንምና ያገኘነው ነገር ስለዚህ መደበኛ ሬጅስትራር ስራው ነው የሚሰራው። በአጼ ኃይለ ስላሴ ዘመን የአዲስ አበባ ዩኒቨርሲቲ ወይም የቀዳማዊ ኃይለ ስላሴ ዩኒቨርሲቲ የቀድሞ ምሩቃኖች በትምህርት ላይ የነበሩ ተማሪዎችን ለምሳሌ ስታይፐንድ ምድሮ ተቆራጭ አይነት ውጭ ያሉት ተማሪዎች ቀድሞ የተመረቁ እየተማሩ ላሉ ልጆች በተቆራጭ የማገዝ ነገር ነበር። ነገር ግን ካቢዮቱ በኋላ ያው ያለው አንደርስታንዲንግ ወይንም መረዳት ከፖለቲካ ጋር ሊያያዝ ይችላል በሚል ተቋርጧል። ከዛ ጊዜ ጀምሮ እንግዲህ አክቲቭ የሆነ የእንደዚህ አይነት ስራ የሚሰራ ነገር አላገኘንም። አላማውና የተቋቋመበት ምክንያት ምንድነው? ማንም ሰው ላይፍ ሎንግ ለርኒንግ እንዲኖረው ወይም እድሜ ልክ ተማሪ እንዲሆን ይፈልጋል። ትምህርት ከዩኒቨርሲቲ ስንመረቅ የሚቋረጥ ነገር አይደለም። ሁለተኛ ደግሞ ግንኙነታችን እርስ በርስ ያለን ይወዳጅነት ጓደኝነት ባለንጀራነት ምን ነው ነገር ዩኒቨርሲቲ ውስጥ የምናፈራው ሶሻል ካፒታል እንዲሁ ስንመረቅ በትነ ነው መቅረት የለበትም። ሁላችንም ይናፍቀናል ወደኋላ ያ ግንኙነታችን ያ ዋጋ ያለው ግንኙነት ማለት ነው። ስለዚህ ላይፍ ሎንግ ለርኒንግ እና ላይፍ ሎንግ ሪሌሽንሺፕ እንዲኖር እድሜ ጠገ ወይም እድሜ ልክ ግንኙነትና መማር ነገር እንዲኖር የአልሙናይ አፌርስ የምሩቃን ጉዳዮች ያንን ይሰራል። 2014 ላይ ነው የተቋቋመው ዩኒቨርሲቲው። እንግዲህ 2014 ከሰኔ ጀምሮ እስከ 2015 ሰኔ ድረስ ከሰኔ እስከ ሰኔ 60ኛ አመቱን ሲያከብር ነበር። ከዛው ጋር በተገናኘ ነው የተጀመረው። ምን ያክል የቀድሞ ምሩቃን አሉት ባህርዳር ዩኒቨርሲቲ? እንግዲህ ባህርዳር ዩኒቨርሲቲ 1959 ነው ማስመረቅ የጀመረው በፖሊቴክኒክ ቴክኒካል ሃይ ስኩል ደረጃ ያለ ማለት ነው። ከስምንት ያክል የተቀበላቸው ተማሪዎች 4 አመት አሰልጥነው ያኔ ነው ማስመረቅ የጀመረው። ከዛን ጊዜ ጀምሮ እስካሁን ድረስ ከ180000 በላይ ተማሪዎችን እንግዲህ ከዛ ዲፕሎማ ጀምሮ እስካሁን ባለው እስከ ፒኤችዲ ድረስ አስመርቋል። የቀድሞ ምሩቃንን እንግዲህ አንድ ጽፈት ቤት ማስተባበሪያ አርጋችሁ ስትመሰርቱ ባህርዳር ዩኒቨርሲቲ እነዚህ የቀድሞ ምሩቃን በምን ዘርፎች እንዲያግዙ ተፈልጎ ለይቷል? የተቋሙ ተልእኮች አሉ። መማር ማስተማር፣ ማህበረሰብ አገልግሎት፣ እንደገና ደግሞ የምርምር እና ስርጸት ተልእኮች አሉት። በእነዚህ ዘርፎች በሙሉ እንግዲህ ድጋፍ ማድረግ ይችላሉ። ቮለንተሪዝም ለምሳሌ ወይንም የበጎ ፍቃድ አገልግሎት ወይም ፊላንትሮፒ የምንለው የፍቅር አገልግሎት የምንለው ነገር የማህበረሰብ አገልግሎት የምንለውን ነገር ሊያግዝ የሚችል ነገር ነውና በዛ ውስጥ ለምሳሌ ሊያገለግሉ ይችላሉ። በብዙ መልኩ እውቀትም ገንዘብም ብዙ ነገር ስላላቸው ስለዚህ ከነዚህ ከተቋሙ መሰረታዊ አላማዎችና ተልእኮች ጋር አብሮ በተሳሰሩት ጉዳዮች ላይ በሙሉ ሊያግዙ ይችላሉ።
ስልሳኛ አመቱን ማስመልክቶ እንግዲህ ከቀድሞ ምሩቃን ጋር ያላችሁን ግንኙነት እንደጀመራችሁ ቀደም ብለህ አውርተኸኛልና ምን ምን ተግባራትን አከናወናችሁ? ባህር ዳር ዩኒቨርሲቲ 60ኛ አመቱን ሲያከብር የተወለደበትን ቀን እንደማንኛውም ተቋም ለማክበር እንደግለሰብም ኬክ አዘጋጅቶ ብቻ ያንን 60 አመት ጽፎላው ላይ እንትን ማድረግ ላይ ተገደበ ሳይሆን ተቋሙ ለለበት ማህበረሰብ ላለበት ከተማ ምን አስተዋጽኦ ላድርግ ብሎም ደግሞ በሚቀጥሉት 70ኛ አመት 75ኛ አመት 100ኛ አመት ላይ ምን መስራት አለብኝ የሚል ምልክትን ጥሎ መሄድ ይፈልግ ነበር። ስለዚህ የምሩቃን ጽፈት ቤት ስንሰራ የነበረው ነገር በ60 አመት ታሪክ ውስጥ ባህር ዳር ዩኒቨርሲቲ ተማሪዎቹ መምህራኑ እና የዩኒቨርሲቲው አጠቃላይ ማህበረሰብ ከተማሪዎች እንግዲህ ትውስታ ጋር የተቆራኘ ስለሆነ ያንን በሚያስታውሱ የታሪክ እና የተሰሩ ነገሮችን የመዘከር ነገር ላይ ነው። ለምሳሌ ተማሪዎች እንዴት ነበር ይማሩ የነበረው የሚሉት ነገሮች በፎቶግራፍ በቪዲዮዎች የመሳሰለ እናቀርብ ነበር። የጻፏቸው ጽሁፎች የሰሯቸው የመመረቂያ ፕሮጀክቶችን የማስታወስ ከዛም ውጪ እንግዲህ ለምሳሌ በአማራ ክልል ውስጥ አሁን ፕሪሚየር ሊግ ውስጥ የሚሳተፉ 2-3 ክለቦች አሉ። ወልዲያ፣ ባህር ዳር እና ፋሲል ከነማ የመሳሰሉ። ከነሱ በፊት ግን የባህር ዳር ዩኒቨርሲቲ የእግር ኳስ ክለብ ነው ይሄንን መሰረት የጣለው የመጀመሪያ የተሳተፈና በስፖርቱ ረገድም ድሮ ክፍለ ሀገርም በነበረ ሰዓት በ1960ዎቹ ውስጥ ስንሄድ ከአስመራው ማይ ዓለም ከሸዋው ዳኘው ጋ ተነጻጽሮ ሶስተኛ የወጣ ቡድን ነበረው ባህር ዳር ኤሌክትሪክ የሚባል። ሙሉ ተጫዋቾቹ የፖሊቴክኒክ ኢንስቲትዩት የባህር ዳር ፖሊቴክኒክ ኢንስቲትዩት ተማሪዎች ናቸውና በእያንዳንዱ ዘርፍ ተማሪዎቻችን የነበራቸውን አስተዋጽኦ መምህራኖች ያደረጉትን አስተዋጽኦ በመዘከር ላይ በማስታወስ ላይ ነበር ያሳለፍነው። ከዛም ውጪ እንግዲህ ያው የመጀመሪያው ነገር ኮኔክተርነስ ቀድም እንዳልኩት ቁርኝቱን የተበጠሰውን መመለስ ነው። በተማሪዎች በቀድሞ ተማሪዎች መካከልና በተማሪዎችና በተቋማቸው መካከል ያለውን ግንኙነት መመስረትና ከዩኒቨርሲቲው ተመርቀው ወይም መስራች ተቋሞቹ ባህር ዳር መምህራን ኮሌጅና ባህር ዳር ፖሊቴክኒክ ኢንስቲትዩት ተመርቀው በተለያየ ደረጃ ላይ አገራቸውን በልዩነት እያገለገሉ ያሉ ምሩቃኖቻችንን ፈልገን ኢንተርቪው በማድረግ እዚህ የነበሩ ደግሞ እነሱንም ተማሪዎች ያወጡ መምህራንንም እንደዛው አግኝቶ ኢንተርቪው አድርጎ ያንን የዘመን ትውስታ እና ደግሞ የተቋሙን ውለታ ለህዝብ በሚያሳይ መልኩ በሚያስታውስ መልኩ ስናከብር ነበረ። ለምሳሌ ከባህር ዳር ዩኒቨርሲቲ 10 አካባቢ አሁን በኢትዮጵያ የመንግስት ዩኒቨርሲቲዎች ወይም የህዝብ ዩኒቨርሲቲዎች ፐብሊክ ዩኒቨርሲቲስ በሚላቸው ውስጥ በፕሬዝዳንትነት እያገለገሉ ያሉ የኛ የቀድሞ ተማሪዎች አሉ። ስለዚህ እነሱ ስለ መምህራኖቻቸው ውለታ ባህር ዳር በመማራቸው ከተማዋም ሆነ ማህበረሰቡ ያረጋላቸውን ነገር ሲገልጹ ነበር። ለምሳሌ የአርባ ምንጭ ዩኒቨርሲቲ ፕሬዝዳንት ስንሄድ ዶክተር ዳምጠው ዳርዛ በ1982 አካባቢ ነው የተመረቁት ፔዳጎጂዚ እና ጂኦግራፊ መምህራቸውን ጋሽ ፈረደ ዘውዱን አንስተው ሲያመሰግኑ ነበረ። የፕራክቲከምም ወይንም ደግሞ የተግባር ልምድም አማካሪያቸው ነበሩ። የምርምርም እንደዚሁም ደግሞ የኮርስ መምህራቸው ነበሩና ዛሬ ለደረስኩበት ደረጃ እሳቸው የሰጡኝ ሶስት ምክር ብለው አንዱ ሲጠቅሱ ነበረ። ልክ ሁል ጊዜ በሰራኸው ነገር ለምሳሌ የምትረካ ሰው ሁን፣ ትምህርትህን በጊዜ ተማር፣ እንደዚህ እንደዚህ ያሉኝ ነገሮች ዛሬ እዚህ ያደርሰውኛል ሲል ነበር። ከክፍል ውስጥም ከሰጧቸው ትምህርት ባሻገር ማለት ነው። ስለዚህ ባህር ዳር ምንድን ነው፣ ባህር ዳር ዩኒቨርሲቲ ምንድን ነው በእኔ ህይወት ውስጥ የሚለውን ነገር ሲገልጹ ነበር። እና ይሄ እነዚህ ቴስቲሞኒያል ቪዲዮስ እነዚህ ሰዎች ሲናገሩ አንድ ሰው የተናገረው ሳይሆን የሌሎቹንም ብዙ እንትን ያወጣል። እና ያ ነገር አለ። የኤርትራ ክፍለ ሀገር ድሮ መጥተው የተማሩ በአጼ ኃይለስላሴ ዘመን ነበሩ፣ ጸጋይ ግርሻን የሚባሉና ባህር ዳር እኔ የተወለድኩባት ከተማ አይነ የምትመስለኝ ነው የሚሉት። ስቲል እስካሁን የባህር ዳር ልጅ እንደሆንኩ ነው የሚሰማኝ ሲሉ ነበር። እነ ኢንጂነር ግዛቸው ሽፈራው ብዙዎቹ። ስለዚህ እነዚህ ነገሮች ማስተላለፉ ምን አደረገ? ብዙ ተማሪዎች እንዲነቃቁ፣ የቀድሞ ምሩቃን ወደ ተቋማቸው እንዲያስቡ፣ አንዳንዶቹም እንግዲህ በእነዚህና በተመሳሳይ መልኩ የሰሯቸውን ያሏቸውን መጽሐፍት ሌሎች ነገሮችም እንዲሰጡ አድርጓል። ለምሳሌ
ፕሮፌሰር ተስፋዬ ቢፍቱ የሚባሉ የመጀመሪያው ምሩቅ አሉ የፖሊ ፖሊቴክኒክ ኢንስቲትዩት 1959 ከአጼ ኃይለ ሥላሴ እጅ የተሸለሙ ናቸውና በአሁን ሰዓት በአሜሪካ ሀገር ቁጥር አንድ የሚባሉ ሜዲሲናል ኬሚስት ናቸው። ስለዚህ የሳቸውን ሲመረቁ አዲስ ዘመን ጋዜጣ ላይ የነበረውን የምረቃ ስርዓት ፈልገን ሼር አደረግን። ግንኙነቶችን በጓደኛቸው ብርሃነ መዋ ማካኝነት ተደረገ በሳቸው። ይሄ ምን አመጣ? ላብራቶሪ ለመመስረት ፍላጎት እንዳላቸው ፒኤችዲ ተማሪዎችን የተወሰኑ ከዚያ መጀመሩ ተቀብለው በሳንዲሽ ፕሮግራም አሜሪካ ካለው ተቋማቸው ጋር ለማስተማር እንደፈቀዱ ነገሩን። ከ60 አመት ከ50 አመት በፊት የተመረቁ ምሩቃን አሉ። ከአንድ አመት ከሁለት አመት በፊት የተመረቁ ምሩቃን አሉና እነዚህም በሙሉ ወደ እናንተ ለመሰብሰብ የመጀመሪያው ስራ ከባድ አልነበረም? እንዴት አገኛችኋቸው? እንደ እድል ሆኖ የ50ኛ አመት ዩኒቨርሲቲውን ሲያከብር የዛሬ 11 አመት አካባቢ የፖሊ የቀድሞ ተማሪዎች ተሰባስበው መጥተው ነበር እና ለ10 አመት እና ከዛ በላይ ሲሞክሩ ነበር ማህበር ለመመስረት የቀድሞ የፖሊቴክኒክ ተማሪዎች ማህበር የሚል። ያ የዛሬ 10 አመት የፈጠሩት እርስ በርስ ያላቸውን ግንኙነት ለብዙ አመታት ቀጥለው ሄደው እዚህ ደግሞ የወርቅ ዩቬልዩ በዓሉ ላይ መገኘታቸው ለሚቀጥለው 10 አመት ደግሞ እንዲያቀዱ አደረጋቸው። እንደዚህ አይነት ሙከራዎች ውስጥ እንዲገቡ አደረጋቸው። ፍሪኩዌንትሊ ወይም በተደጋጋሚ ይገናኙ ነበር። ስለዚህ ወደ 60ኛው አመት ደግሞ ማክበር ላይ ሲመጣ ደግሞ የበለጠ መሰባሰብ ጀመሩ። ዩኒቨርሲቲውም ትኩረት ስለሰጠው ራሳቸው መጀመሪያ የተወሰኑ የተደራጁ ነበሩ። ያ ነገር ግን ሰፋ። አሁን 60ኛ አመት ልክ ከተከበረ በኋላ እንደውም አዲስ አበባ ላይ መስርተውታል ፎርማሊ እና የህጋዊ ሰውነት ፍቃድ ብቻ ነው ከመንግስት የሚጠብቁት። ቦርዱንም የስራ አስፈጻሚውንም በሙሉ መርጠው አደራጅተው አዘጋጅተዋል እና እነሱ ትልቅ የመገናኛ እድል ፈጥሯል። ሁለተኛው አሜሪካ ጋርም ህጋዊ ሰውነት ያለው ፖሊ አልሙናይ ኔትወርክ የሚባል አለ። የፖሊ ምሩቃኖች እዛው ተሰባስበው የፈጠሩት ማህበር እና እነሱም እንደዚሁ እርስ በርስ ስለሚሰባሰቡና ስለሚሳሳቡ ከኛ ጋር አገናኝቶ ለመቀጠል የቀለለ እድል ፈጥሯል። ከዛ ውጪ እንግዲህ ተቋሞቹም ራሳቸው ለምሳሌ ባህር ዳር ዩኒቨርሲቲ ውስጥ ያሉ ንዑስ ዩኒቨርሲቲ ልበልሽ ወይንም እነዚህ የህክምና ኮሌጁ የሰላም ካምፓስ ከውጭ ግንኙነትና ስትራቴጂክ ተግባቦት ቢሮዎቻቸው ጋር በመተባበር ግንኙነቶችን ፈጥረዋል እና ለምሳሌ የኢትዮጵያ ፋሽን ዲዛይን እና ቴክስታይል ጋርመንት ኢንስቲትዩትን ብትወስጂ የፋሽን ሾው አመታዊ ኮንፈረንስ ካካሄዱ በኋላ ከተማ ውስጥም ያሉ አምራቾች የሚያስተዋውቁበት መድረክ አለ። በተጨማሪም የቀድሞ ተማሪዎች ደግሞ እና አሁን የሚመረቁ ተማሪዎች የፋሽን ዲዛይን ስራዎቻቸውን የሚያቀርቡበት የሾው መድረክ አለ እና እዛ ላይ የቀድሞ ምሩቃንም ተዘጋጀላቸው ማለት ነው። በእነዚህ አማካኝነት እንግዲህ ግንኙነቶችን የበለጠ መሰረት እየጣልን እየሄድን ነው። ተመልካቾቻችን እየተከታተላችሁ የምትገኙ ሳምንታዊ የመስኮተ ጥበብ ዝግጅታችን ነው። ለዛሬ ደግሞ ወደ እናንተ እያደረስ ነው የምንገኘው ሀሳብ ባህር ዳር ዩኒቨርሲቲ ከቀድሞ ምሩቃኖቹ ጋር በመተባበር እየሰራ ስላላቸው ስራዎች ነው ወደ እናንተ እያደረስ ነው የምንገኘው። እንግዳችን ደግሞ አቶ ታምሩ ደለለኝ ናቸው። የዚህ የባህር ዳር ዩኒቨርሲቲ የቀድሞ ምሩቃን ጽህፈት ቤት አስተባባሪ ናቸው። አሁንም ቆይታችን ይቀጥላል። ቀሪ ሀሳቦችን ደግሞ እናነሳለን። 180 ሺህ ምሩቅ በጣም ብዙ ነው። እንዴት አድርጋችሁ ነው ዩኒቨርሲቲውን በሚጠቅም መልኩ ልታስተባብሯቸው ልታሰሯቸው ያሰባችሁት? ይሄ በጣም ከባድ ነገር ነው። እንግዲህ 180 ሺህ አክቲቭሊ ማግኘት ከባድ ነው ባለን የግንኙነት መረቦች ማለት ነው እና የብዙ አመታት ምናልባት ይሄ ስትራቴጂክ ፕላን የምትይዋል አይደለ? ከአምስት አመት በላይ ወይም ከሶስት አመት እስከ አምስት አመት ባለው ጊዜ ውስጥ አቅደሽ የምትሰሪው ነገር ነው እና ሰፊ ዳታቤዝ መመስረት ወይም የመረጃ ቋት መመስረትና መዘርጋትን ይጠይቃል። ነገር ግን የጀመርናቸው ነገሮች አሉ። ለምሳሌ 26000 አካባቢ የሚይዝ የዚሁ ብቻ የተመሰረተን የፌስቡክ አካውንት ለዚህ አገልግሎት ብቻ የመጠቀም አለ። የዩኒቨርሲቲው 203000 በላይ ተከታይ ያለው የፌስቡክ አካውንት አለ። ሊንክዲን፣ የቴሌግራም ቻናሎች የመሳሰሉት አሉ እና በነዛ እናገኛቸዋለን። ቅጾች አሉ። ቅጾቹ በተደጋጋሚ በነዚህ ይለቀቃሉ። ስለዚህ ተቋማችሁን ማገዝ የምትፈልጉት በምን መልኩ ነው? ለምሳሌ ተማሪዎችን በማማከር በጎ ፍቃድ ቀደም ያልኩት ማለት ነው፣ ህንፃዎችን በመገንባት የእከሌ
ብሎ ስሙን ጠርቶ ያንን ብሎክ መጥራት ይቻላል። ስለዚህ በምን መልኩ ነው ልታገዙም ትችሉት? በመማር ማስተማር፣ በማማከር፣ ፕሮጀክትን አብሮ በመቅረጽና በመተግበር እነዚህ ነገሮች ዝርዝር ያዙ ነገሮች የኦንላይን ቅጽ ወይንም የጎግል ፎርም ለቀናል በየጊዜው ይሞላሉ። ያ በዛ መልኩ እንግዲህ ሙሉ አድራሻቸውንም ስለሚጽፉ ማግኘት ትችላለሽ። ሌላው ምንድነው ምናገኝባቸው መልኩ ገና እንግዲህ አንድ አመት ከ8 ወር ከ9 ወር አካባቢ ነው ከተመሰረተ። ስለዚህ መሰረት ያዘ ነገር ለመስራት ጥረት እየተደረገ ነውና ከሰዎች ፐርሰናል እንትኖችን ሊያመጡ ይችላሉ። ለምሳሌ ዩኒቨርሲቲ ፕሬዝዳንት ብዙ ጊዜ ትልልቅ ሰዎችን በሚያገኙበት ሰዓት ላይ በተለያዩ ቦታ ላይ ስልካቸውን አራሻቸውን ይልኩልና እናገኛቸዋለን፣ ስራዎችን እንሰራለን አብረን። በዛ መልክ እንግዲህ እንትን አድርገናል። ግን ሰፊ የመረጃ ቋት መመስረት እና ቢሮዎችን የበለጠ ማደራጀት ስራዎችን ዘርፎችን የመፍጠር ነገሮች እየተሞከሩ ነው። ፖሊሲ የማርቀቅ የመሳሰሉት ከቀድሞ ምሩቃን ጋር በመሆን ተማሪዎችን እዚያሁን በማስተማር ላይ ላሉ መምህራን የሚጠቅሙ የሰራችኋቸው ስራዎች ካሉ ከዚህ በፊት ሴሚናሮች እንደተዘጋጁ አውቃለሁና ስለነሱ ደግሞ እስኪ እናንሳ። አንዱ ያነሳውልሽ ለምሳሌ አለ እኚህ ፕሮፌሰር ተስፋዬ ቢፍቱ የሚባሉ ሴሚናርም ሰጥተዋል። ሁለተኛ ደግሞ ትልልቅ እቅዶቻቸውን መጽሐፎቻቸውን ልከዋል ወደ በፖሊ ኢንፎርሜሽንና ስትራቴጂክ ኮሙኒኬሽን አማካኝነት። እዛም የአልሙናይንትን ስላላቸው ዩኒት የበለጠ አንድ ላይ ነው የምንሰራው። በዛ አማካኝነት እንግዲህ ያንን አመጥተዋል። ተጨማሪ ደግሞ ፖሊ አልሙናይ ኔትወርክ ያልኩሽ እንግዲህ ብዙ ሰርቨሮችንም ለግሷል ለፖሊ የራው የድሮ ተመራቂዎች ናቸው። እዚህ ፔዳን ብትሄጂ ደግሞ ዶክተር ዋጋነሽ የምትባል ትራውማ ኤንድ ኢትስ ኮሌክቲቭ ቴራፒ የሚል ሴሚናር ስታቀርብ ነበር። ሰላም ካምፓስ እንዳልኩሽ እንደዚህ የፋሽን አውደሪዎቻቸውን ሲያሳዩ ነበር። ይሄ ለተማሪዎች ትልቅ መነሳሳትን ይፈጥራል። ከዛም ውጪ እንግዲህ ፕሬዚዳንቱ ጋብዘው ኢንጂነር ገበያው የሚባሉ በኤርባስ ካምፓኒ ውስጥ ጀርመን የሚሰሩ እንደዚሁ ልምዳቸውን ከየት ተነስተው በፖሊ አልፈው ያ ነገር የት እንዲደርሱ እንደረዳቸው ልምዳቸውን ሲያቀርቡ ነበር እና አርቲስት ሚካኤል በላይነ ዘፋኙ እንደዚሁ መጥቶ ልምዱን ሲያካፍል ነበር እና ብዙ አሉ። ኢንጂነር ፋንታውን አስረስ የሚባሉም ከካናዳ መጥተው ዶክተር ኢንጂነር ፋንታውን አስረስ እንደዚሁ ሲያቀርቡ ነበረ፣ ያላቸውንም ማስታወሻ ሲሰጡ ነበረ። ሌሎችም እንደዚሁ አይነት ስፔሲፊክ ወይም ዝርዝር ጉዳዮች አሉ ብዙ። ዞሮ ዞሮ ግን እኛ ከሰራነው ነገር ውስጥ ትልቁ ነገር ከ60ኛ ዓመቱ ጋር በተገናኘ የዩኒቨርሲቲውን ታሪክ በተማሪዎች ህይወት በመምህራን ህይወት ውስጥ ያለውን ማቅረብ ከመገቧቸው ሰዎች ጀምሮ ለምሳሌ ጋሽ ኦርዴንቶ የሚባሉ ሰውዬ ነበሩ። ብዙዎቹ ተማሪዎች ያነሷቸዋል። ሰውዬው አሁን የሉም፣ 80ዎች ውስጥ ነው ያለፉት። የመኝታ ቤት አገልግሎት የነበሩ ፖሊስ ሰው ነበሩና እያንዳንዱ እንደዚህ ያነሳሽ መኝታ ቤታቸውንም ትውስታቸውን ስትከሰቅሽ የበለጠ ወደ ተቋማቸው ይመጣልና ትልቁ የሰራነው ነገር መደላድል ነው። ቀጥሎ ለሚኖረን የተግባራዊ የስራ ትብብር የምርምር የመማር ማስተማር የፕሮጀክት የማህበረሰብ አገልግሎት መጀመሪያ እንቀራረብ እንደገና እንፋቀር ነው የሚባለው፣ ፍቅር እንደገና አይነት ነገር ያን ማምጣት ነው። እነዚህ የቀድሞ ምሩቃን ለባህር ዳር ዩኒቨርሲቲ ሁለንተናዊ እድገት ምንድን ነው የሚያበረክቱት አስተዋጽኦ? የሚያበረክቱት አስተዋጽኦ ብዙ ነው። የመጀመሪያው ለምሳሌ አሪያ ተማሪዎችን እናገኛለን። ላኬዳ አሁን ሊፍት አለ አይደለ? በብዛት የምናየው አገራችን ውስጥ የተመረተ ሊፍት የሚታወቅ ዳን ነው። ዳን ቴክኖክራፍት ነው። ዳንኤል መብራቱ የሚባል የፖሊ የ1963 ግራጁዌት የሰሩት ነው። ስለዚህ አሪያ አለዋቸው ማለት ነው። በስነ ጽሁፍ እንኳን ስንወስድ አሁን በቅርብ ታምሩ ከፈለኝ የሚባል ጋዜጠኛ ያሳተመው መጽሐፍ አለ። በአምስት ዓመት በፊት የተመረቀ ልጅ ነው። ስለዚህ የእሱን ስራዎችና ማንነቱን ስንገልጽ ነበርና ኦኬ፣ በአምስት ዓመት ውስጥ እኔም ከባህር ዳር ዩኒቨርሲቲ ወጥቼ እንደዚህ ትርጉም ያለው አስተዋጽኦ ለሀገሬ በስነ ጽሁፍም ይሁን በማንኛውም ዘርፍ ላበረከት እችላለሁ የሚለውን ነገር ልጆች ውስጣቸው ኢንስፓይሬሽን እንዲፈጠር ወይም ባሩ የባህር ዳር ዩኒቨርሲቲ የሚጠብቃቸው ዲግሪ ይዘው እንዲወጡ ሳይሆን ከወጡ በኋላ የቱ ጋር መድረስ እንዳለባቸው ያንን የሚያመላክቱ ነገሮችን እንዲያሳዩቸው ነው። ስለዚህ የልምድ ልውውጥ፣ አርያነት የመሳሰሉት ናቸው። ሁለተኛው
ካምፓኒዎች ያሏቸው ምሩቃኖቻችን አሉ። ለምሳሌ ልክ አሁን ዳን ቴክኖክራፍት ያልኩሽ ለምሳሌ መካኒካልና ኤሌክትሮሜካኒካል ካምፓኒ ነው ስራዎችን የሚሰራ። ስለዚህ የፕራክቲስ ወይንም የመለማመጃ የተግባራዊ ልምምድ ትብብርን ታገኛለሽ። ሃርቫርድ የነ ቢል ጌትስ ትምህርት ቤት ነው። ብዙዎች የሃርቫርድ ተማሪዎች ሲሊከን ቫሊ ማይክሮሶፍት ካምፓኒ ሄደው ልምምድ ያደርጋሉ። ይሄ ለካምፓኒው የፈጠራ አገልግሎታቸውን ይሰጣሉ። ልጆች ፕሮጀክት ይሰሩ፣ ለትምህርት ቤታቸው ደግሞ ብቁ ምሩቃን ሆነው ስም የሚያስጠሩ ሆነው ይወጣሉ ማለት ነው። ስለዚህ እንደዛ አይነት ነገሮችን እናገኛለን። ሌላው እንግዲህ የካፒታል ድጋፎችን ሊያደርጉ ይችላሉ። ዩኒቨርሲቲው መንግስት በሚመድብለት ወይንም ራሱ ጀነሬት በሚያደርገው አቋም ምንድነው ብቻ መቆም አይችልም። እነ ስታንፎርድን ብትወስጂ የኢትዮጵያን አንዱ ዩኒቨርሲቲ አሜሪካ ግማሽ በጀት ይሸፍናል። የኮቪድ ጊዜ የነበረን በጀት 13 ቢሊዮን ዶላር ነው ኢትዮጵያ ውስጥ፣ የስታንፎርድ 6.5 አካባቢ ነው። የስታንፎርድ ግማሹ ግን በጀት ከምንድን ነው የመጣው? ከኢንዶመንት ነው፣ ለጋሶች። አብዛኞቹ ተማሪዎቹ የነበሩ ናቸው በፊቶቹ። ስለዚህ በዛ መልኩ አሁን ደግሞ ዩኒቨርሲቲዎች ምን ራሳችሁን ቻሉ እየተባሉ ነው። ቻርተርዱ ነው ነጻ በሆንሽ ቁጥር ምንድነው ወጪሽንም ራስሽን የምትሸፍኙና አንዱ የዛ የማምጫ መንገድ ሊሆን ይችላል። ከዛ ውጪ ግን ቀደም ያልኩት ላይፍ ሎንግ ለርኒንግ አለ። ሊያስተምሩ ይችላሉ። ልምድ እውቀት ብዙ ስላላቸው ትልልቅ ደረጃ ላይ ስለደረሱ ካምብሪጅ የሚያስተምሩ አሉ፣ በየዩኒቨርሲቲው የሚያስተምሩ አሉ። ትልልቅ የዓለም ላይ ያሉ ዩኒቨርሲቲዎችም የዚህ ግራጁዌቶች ትልልቅ ዓለም አቀፍ ተቋማት እንደ ናሳ አይነት ውስጥ የሚሰሩ አሉ። ስለዚህ ብዙ የኖሌጅ ካፒታል አላቸው፣ እሱን ሊያበረክት ይችላሉ። በተቃራኒው ደግሞ ይሄ ዩኒቨርሲቲ የራሱ የሆነ ደግሞ ብዙ እውቀት አለው። ለምሳሌ ዲጂታል ላይብራሪዎች አሉት። ስለዚህ እነዛን ስልጠናዎች የትምህርት መርጃ መሳሪያዎች በነጻ ማግኘት እንዲችሉ ሰርተፍኬት እንሰጣ ምንድነው ፓስወርድ እንሰጣለን ለመታወቂያ አባልነት ሲሆኑ ያንን ፍሪሊ ይጠቀማሉ። ስለዚህ የትኛውም ዓለም ላይ ሆነው ለምርምር የሚያግዛቸውን ማጣቀሻ መጽሐፍት ወይም የምርምር ጽሁፎች አርቲክልስ ማግኘት ይችላሉ ማለት ነው። የኬሪየር ዲቨሎፕመንት ስልጠናዎችን ማግኘት ይችላሉ። ዩኒቨርሲቲው ደግሞ ይሄ ፔፐርለስ ዩኒቨርሲቲ የመሆን አላማ አለው፣ ከወረቀት የጸዳና ሞር ወደ ዲጂታል ላይ መሄድ አይነት ነገር። ስለዚህ የየኮርሱን ሌክቸሮች የየኮርሱን የትምህርት ይዘቶች እየቀረጸ በርቀት ሆነሽ አክሰስ ልታረጊው ልትጠቀሚበት የምትችይውን እድል እየፈጠረ ነው የሚሄደው። ስለዚህ እንደዚህ አይነት ልዩ መብቶች ወይም ፕሪቪሌጅስ የምንላቸው ልዩ ጥቅሞች እንዲኖራቸው ይረዳል ማለት ነው። ከዛ ውጪ ግን አልሙናይ ኢቨንትስ ይኖራሉ። አመታዊ ለምሳሌ የምሩቃን በዓላት ወይም የምሩቃን ቀን ልክ ሰኔ 4 ለምሳሌ ፖሊቴክኒክ የተመሰረተበት ቀን በአጼ ኃይለስላሴ ዘመን የትምህርት ቤት ቀን ወይም ስኩል ዴይ ተብሎ ይከበር ነበረ። ስለዚህ ያንን ቀን የምሩቃን ቀን አድርገን አያይዘን እዛ ላይ መጥተው እንዲገናኙ ማድረግ ትችያለሽ ማለት ነው። ልጆቻቸውን ይዘው ከብዙ አመት በኋላ ተመልጠው ሸብተው ግን በጣም አዋቂ ሆነው መጥተው ሲገናኙ ትዝታቸውን ሲያወሩ ሰው ይሆናሉ ከባለሙያነት ወጥተው። ኢት ሚንስ የለው ትዝታ ብዙ ነገር ስለሆነ፣ ስለዚህ እንደዚህ አይነት ፎረሞችን ይፈጥርላቸዋል። ብዙ እንግዲህ በፖሊሲ ተቀርጸው ዩኒቨርሲቲው የሚሰጠው ምሩቃኑ የሚሰጡት ነገሮች በደንብ ዲፋይንድ ሆነው አቅጣጫ ይኖራል ማለት ነው። እስካሁን እያየናቸው በመጣናቸው ሀሳቦች በርከት ያሉ ተማሪዎችን እንዳስመረቃችሁ ያሉበትን ሁኔታም እያየን ነበር። ዩኒቨርሲቲ ፕሬዚዳንቶች አሉ፣ ስራ ፈጥረው ካምፓኒ ፈጥረው የሚንቀሳቀሱ ተማሪዎች አሉ። እና የባህር ዳር ዩኒቨርሲቲን የ60 ዓመት ጉዞ አስበን በትውልድ ግንባታ ላይ ያደረገውን አስተዋጽኦ በዚሁ ማየት እንችላለን ብዬ አስባለሁ። ምን አስተዋጽኦ አድርጓል ብላችሁ ታስባላችሁ? የዚህም ቢሮ አንዱ ግኝት ወይንም ወደፊት ደግሞ የበለጠ ቆፍሮ የሚያወጣው ነገር ያንን ነው የሚሆነው። ትራክ ማድረግ ነገር ተማሪዎቻችን አስተማር ናቸው ዘን የት ደረሱ፣ ምንስ አስተዋጽኦ አደረጉ፣ እኛንስ ብራንዳችንን ወይንም ተቋማችንን መለያችንን በማስተዋወቅ ክብደት ተጽዕኖ በመፍጠር ምን አደረጉ የሚለውን ነገር ማየት ነው። እና ቅድም እንዳልኩሽ አይነት ትልልቅ ሰዎችን ለምሳሌ ማግኘት ችለናል። 25% የኢትዮጵያ ዩኒቨርሲቲዎችን የሚመሩ የአንድ ዩኒቨርሲቲ ውጤቶች ናቸው የሚለው ነገር ይሄ ከእድል በላይ የመጣ ነገር ነው። የሰራነው ነገር አለ ማለት ነው በትክክል
እነዚህን ያበቃውን መንገዳችንን ሪቴን ማድረግ አለብን ማለት ነው መጠበቅ አለብን ማለት ነው እና ደግሞ የበለጠ ማስፋት ይኖርብናል ማለት ነውና ይሄ ከትሬሰር ስተዲ ምናምን የሚባል ነገር አለ ምሩቃኖችሽን እየፈለክሽ እያሳደርሽ የደረሱ እዚህ በማስተማርሽ ምንረዳቸው ሲማሩ ደግሞ እዚህ የጎደለባቸው ነገር ምንድነው የወሰዱት ነገር ያረባቸው ያልጠቀማቸው ደግሞ ምን ነበር የሚለውን ለማር ከዛ ጋር የሚሄድ ስራ ነው አንዱ የምትሰሪውና ትራክ ባደረግሽ ቁጥር ይሄንን ነገር የበለጠ ታያለሽና ሲምፕሊ ለምሳሌ የፕሬዝዳንቶቹ ብቻ እንኳን 25% የኢትዮጵያ ዩኒቨርሲቲዎችን የሚመሩ ከአንድ ተቋም ሆኑ ለተቋሙ የሚሰጠው የተቋም መተማመን ልክ እንደ ሰልፍ ኮንፊደንስ አላር እናስተምራለን ስንል እናስተምር ነበር ማለት ነው የሚለውን በደንብ እንዲያይ የረዳው ይመስለኛል ከቀድሞ ምሩቃን ተማሪዎቻችሁ ጋር ወደፊት ልሰሯቸው ያሰባችኋቸው ስራዎች ምንድናቸው በአርናነት ደግሞ በዚሁም ጥሪ ማስተላለፍ ትችላለህ በያስባለሁ ይሄን ለሚመለከቱ ተመልካቾች የዩኒቨርሲቲው ተልእኮች ዲፋይንድ ናቸው ወይም ግልጽ ናቸው መማር ማስተማር የማህበረሰብ ዘርፍ አገልግሎት አለ እንደገና ደግሞ ምርምር እና ስርጸት ክፍሎች አሉና በነዚህ ጉዳዮች ላይ ተቋሙን ማገዝ ለሚፈልጉ በምርምርም ይሁን በማስተማርም በማማከርም ፈንድ በማድረግም የፕራክቲስ ተቋም ሆኖ በማገልገልም ልምዳቸው መተው ደግሞ ለተማሪዎች በማነቃቂያ መድረኮች ወይም ተነሳሶት በመፍጠሪያ መድረኮች ላይም ማካፈል በማንኛውም መልኩ እንግዲህ እገዛ ማድረግ ለሚፈልጉ ሁሉ ክፍት ነው ያ ደግሞ በዝርዝር በእያንዳንዱ ላይ በየትኛው ዘርፍ ላይ አስተዋጽኦ ማድረግ እፈልጋለሁ የሚለው ነገር ተቀምጧል እንግዲህ ወደ ተቋማቹ ወደ ዩኒቨርሲቲያቹ ኑ ነው የምንለው ከዛ በተጨማሪ እንግዲህ የተመሰረቱ እነዚህ ማህበራት አሉ የነሱ አባል ደግሞ ቢሆኑ የበለጠ ከነሱ ጋር ስለምንሰራ አንድ ላይ ተያይዘን ስለሆነ በደንብ የምንሰራው የበለጠ እየተሳለጠ ይሄዳል የሚያደርጉት ድጋፍ ያንን አስባለሁ እንግዳችን ስለነበሩ እጅግ አድርገን እናመሰግናለን ተመልካቾቻችን ስትከታተሉት የቆያችሁ ሳምንታዊ የመስኮተ ጥበብ ዝግጅታችን ነው ለዛሬ ደግሞ ወደ እናንተ ያደረስነው ሐሳባችን ባህር ዳር ዩኒቨርሲቲ በውጭ ግንኙነት ዘርፍ በተለይም ደግሞ በቀድሞ ምሩቃን ዘርፍ ላይ ምን ስራዎችን እያከናወነ ነው የሚለውን ሐሳብ ነበረ እንግዳችን ደግሞ የነበሩት አቶ ታምሩ ደለለይ ናቸው የዚህ ጽፈት ቤት አስተባባሪ ናቸው ሳምንት በሌላ ዝግጅት እንገናኛለን እስከ ዳር ጥላሁን አብሬያችሁ ቆይታ አድርጌያለሁ እስከ ሳምንት ሰላም ቆዩን